ሂዩማኒቲ ኤንድ ኢንክሉዥን የተባለ ግብረ-ሰናይ ድርጅት ለሰባት አካል ጉዳተኛ ማኅበራት ከአንድ ሚሊየን ብር በላይ የሚገመት ለቢሮ አገልግሎት የሚውሉ ቁሳቁሶችንና ለአካል ጉዳተኞች አጋዥ የሚሆን ተሽከርካሪ ድጋፍ አድርጓል። ድጋፉን የተረከቡት የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አቶ አባይ ነጉጆ የአካል ጉዳተኛ ማህበራት እንደየፍላጎታቸው ድጋፍ መደረጉ በስራቸው ላይ ይበልጥ ለውጥ ማምጣት እንደሚያስችላቸው ተናግረዋል። ብዙ ታውረዶችን አልፎ በዚህ አመት መጀመሪያ ላይ በፈረንጆች ወይም በእኛ በ2012 ጥር አካባቢ እንጀምራለን ብለን ነበር ተስፋ አድርገን ወደ ስራ የገባነው። ሁሉ ነገር የጨረስነው ልክ ኮሮና ሲመጣ ደግሞ ትንሽ የመግፋት የማራዘም ነገሮች ነበሩ። እነዚህ ማቴሪያሎችም ጥርና ከዛ አካባቢ ላይ ወደ እናንተ ይሄዳሉ ብለን ተስፋ አድርገን ነበር። ነገር ግን በዛ በነበረው ያሁላችን በመናቆም ምክንያት ሲገፋ እዚህ ቢደርስም አሁን ኮሮና አንዳንዴ ጠፍቷል የሚሉ ሰዎች አሉ። ኮሮና አይደለም የጠፋው አስገዳጅ ጉ ነው የተነሳው ከሀገራችን። ኮሮና ግን በጥፊ እየጨመረ ነው ያለው። በዚህ መሃል ግን ያው ስራዎች መሰራት አለባቸው የሚል አቅጣጫ ሲመጣ የመጀመሪያው ስራ ማድረግ ያለብን ማህበራትን አቅም ጠይቆ ከዚህ በፊት ምንድነው የሚሆነው መሰላችሁ? ለሁላችሁም ላፕቶፕ መስጠት ከታሰበ ለሁላችሁም ላፕቶፕ ይገዛል። ስንት ማህበር አለ? 7። አሁን ግን ያ አሰራር ይቅርና ማህበሩን ማናገር ያስፈልጋል። ምን ችግር አለብህ? ምን እንስጥ ብሎ መጠየቅ። አሁን ለምሳሌ እዚህ ዛሬ ወንበር ብቻ ሊያገኝ የሚችል ማህበር ሊኖር ይችላል። ላፕቶፕ የሚያገኝ ማህበር እንደ ጥያቄያችሁ ነው። ባለው ሪሶርስ ልክ እየተነጋገሩ ከሄዱ ለውጥን ማምጣት የሚቻል ነው ብለን ነው የምንወስደው። ስለዚህ አይ ቲንክ በዛም ትልቅ ዋጋ ከፍሎ የኤችአይ ቲም ማመስገን ፈልጋለሁ። እናንቱን በየቢሮአችሁ የዞሩ በደንብ አርገው የተመደቡ ልጆች በደንብ አርገው ኦርጋናይዝድ በሆነ መልኩ ጥያቄዎችን በመያዝ እንዲሁም ስንነጋገር ምንድነው አይደንቲፋይ ያደረጉት አሁን የሚሰጡትን ማቴሪያል ብቻ አይደለም፣ በቀጣይስ ማህበሩ ምን አይነት እገዛ ያስፈልገዋል የሚለው ጭምር ነው ማየት የጀመርነው። እና ስለዚህ አይ ቲንክ በዚህ ሲስተም የሚንቀጥል ከሆነ በጣም ብዙ እንትን ለውጥ ማምጣት ይቻላል። ይሄ ፕሮጀክት እንግዲህ የሚተገበረው በዋናነት ሲዳማ ክልልና ጋምቤላ ክልል ላይ ነው። በፌደራል ላይ ያሉትን ዲፒዎች በዚህ መልክ እየደገፈ በፌደራል ላይ ከዚህ ውጪ ደግሞ የፖሊሲ ኢሹዎችን የመሳሰሉ ጉዳዮች ላይ ፌደሬሽኑ በቀጥታ እየተሳተፈ የሚተገብር ነው የሚሆነው። ግን ዞሮ ዞሮ እኛ ለአሰራር እንዲያመቸን ጋምቤላ እቻ ይሰራል፣ ሲዳማ ፌደሬሽኑ ይሰራል የሚል ነገር ጀምረናል። ነገር ግን ስራው የጋራ ነው። እዛም እዚኛውም እንሰራለን። ስንሰራ ግን በአጠቃላይ ከማህበራት ጋር ነው የምንሰራው። የእኛ ትልቁ ስራ ወርክሾፕ ፖችን ኦርጋናይዝ ማድረግ ፖሊሲ ኢሹዎች ላይ ጫና መፍጠር ነው እንጂ በቀጥታ እንደዛ አይነት ድጋፍ እየገዛን አንሰጥም። እንደ ፌደሬሽን ከዚህ በኋላ የሚሆነው እንደዚህ እየተለማመድን እናንተ እስቲ አጣርታችሁ እንደዚህ ያደርጋችሁ ስጡ የሚለውን አንደኛው አማራጭ አድርገን ስለያዝን ነው በዚህ መልኩ የመጡት። አካል ጉዳተኞች ማህበራት ማጠናከር ያለ እኛ ተሳትፎ ስለ እኛ ምንም መደረግ የለበትም የሚለውን መሪ ቃል ያለውን ኃይል መገንዘብ የሚያመለክት ነው። እውነት ነው። የአካል ጉዳተኞች ጉዳይ በዋናነት ለባለቤቱ መስጠትና እንደስፈላጊነቱ አብሮ መስራት ያስፈልጋል። አለበለዚያ ያለ እነሱ ተሳትፎ የሚሰራና የሚመራ ማንኛውም የልማት አጀንዳ ጎደሎ መሆኑን ማወቅ ያስፈልጋል። ሁማኒቲ ኤንድ ኢንክሉዥን ይህንን በመረዳት አካል ጉዳተኞችን ያላማከረ ማንኛውም የልማት አጀንዳ እንደማይሳካ በማወቁ በጥብቅ ቁርኝት ከአካል ጉዳተኞች ማህበራት ጋር አብሮ እየሰራ ይገኛል። ለአካል ጉዳተኞች መብት መከበር አካል ጉዳተኞች ማህበራት ማጠናከር የግድ ይላል። እነሱ እስካልተጠናከሩ ድረስ የአካል ጉዳተኞች መብት ይከበራል ተብሎ አይታሰብም። ሁማኒቲ ኤንድ ኢንክሉዥን በዚህ ረገድ የሚያደርገውን ድጋፍ በድርጅትና በራስ ስም እያመሰገንኩኝ ሁላችንም የራሳችንን አስተዋጽኦ እናበርክት ለማለት እፈልጋለሁ። አመሰግናለሁ።
የአፍሪካ የጤና ትምህርትና አካታች ፕሮጀክት ተወካይ አቶ አንተነህ ዳርሰማ እንዳሉት ፕሮጀክቱ በአፍሪካ 5 ሀገራት ላይ ኢትዮጵያን ጨምሮ እንደሚሰራና ይህ ድጋፍም የማህበራትን አቅም በመገንባት ወርታች ወርዶ ለሚያገለግሉት ማህበረሰብ ይረዳል ተብሎ ይታሰባል ብለዋል። ይሄ የነሱን አቅም መገንባት ወደ ብታች ወርዶ ለሚያገለግሉት ማህበረሰብ አካል ጉዳተኞች ለመدرس ይረዳቸዋል ነው ያሰብነው ነው ማለት ነው። ይሄ ፕሮጀክት 3 ሀገራት 5 ሀገራት ሆኗል በርግጥ የኢትዮጵያ ሩዋንዳ ቤኒን ሞዛምቢክና ማዳጋስካር ላይ ነው የሚሰራው። ኢትዮጵያ ውስጥ ስንመጣ ደግሞ 3 ክልሎች ላይ ይሰራል። ተመሳሳይ ድጋፍ የምናረግበት አዲስ የተመሰረተው የሲዳማ ክልል ላይ እንዲሁም ጋምቤላ እነዚህ 3 አዲስ አበባን ጨምሮ በ3 ክልሎች ላይ ተመሳሳይ ድጋፍ እዛ ላሉ ማህበራት እንትላል። ዋና አላማው ምንድነው? ማህበራው ተጠናክሮ አንድ ሆኖ የሚያገለግሉት ማህበረሰብ ክፍል እንዲደርሱ ማድረግ ነው ማለት ነው። ችግሩ ሙሉ ለሙሉ አይቀርፍም። ምክንያቱም የማህበራቱ ችግር ያለባቸው ክፍተት በርካታ ነው። ግን እንዳልኩት እኛ ሚናችን ተጫውተናል። መንግስት ሚናውን እየተጫወተ ይገኛል በያምናለው ሌሎችም እንትና ግን ሳምሃው የተወሰነ ያስገዳቸው ቀደም እንደሰማችሁት ነው። ፌዴሬሽኑ ማህበራቱን ሄዶ ለማየት ለመጎብኘት ድጋፍ ለማድረግ ያሉበት ሁኔታ ለማጥናት የመንቀሳቀሻ ችግር ነበረባቸውና ይሄ መኪናን ችግር ይፈታል። ያ ማለት ማህበራቱ ደግሞ ወደ ተጠቃሚዎቻቸው ወደ አባላቶቻቸው ሄዶ እንዲደርሱ ያረጋል። ያ ማለት ግን ሙሉ ለሙሉ ይቀርፋል ማለት አይደለም። ስለዚህ ብዙ ይተበቃል፣ ብዙ እንድሰራ ይተበቃል ማለት ነው። በአሁኑ ጊዜ ከ13 በላይ ፕሮጀክቶች አሉ። ለምሳሌ በተለያየ ሀገሪቷ ክፍሎ የሚገኙ ስደተኞችን ድጋፍ እናደርጋለን። ሜሊ ለአካል ጉዳተኞችና ለችግር የተጋለጡ የማህበረሰብ ክፍሎች ለነሱ ድጋፍ እናደርጋለን። የትምህርት ድጋፍ እናደርጋለን። የጤና ድጋፍ እናደርጋለን። ጓና አላማው ግን በእነዚህ ድጋፎች ውስጥ አካል ጉዳተኞች እንዴት ይካተቱ አቅሙ ብዙ የጤና የትምህርት ምንድነው የላይቭሊሁድ ድጋፍ የሚያደርጉ ድርጅቶች አሉ። እነሱን አካታች ማድረግ አካል ጉዳተኞች እንዳይቀሩ ምክንያቱም በሚጠናው ጥናት በርካታ የቁጥራቸው አሁን የኢትዮጵያ ህዝብ ከ100 ሚሊዮን በላይ ይገመታልና 17% ይባላል 15% እሱ አይደለም መሰረታዊ ግን በርካታ ሲግኒፊካንት የሆነ ቁጥር አካል ጉዳተኛ ማህበረሰብ አለ። ስለዚህ እነሱን እንዴት እንደርሳለን የሚለው ይቻይ እንደ አንድ ባለ ድርሻ አካል ሚናውን እየተጫወተ ነው። ድጋፍ የተበረከተላቸው የማህበራት ተወካዮችም በተደረገላቸው ድጋፍ አመስግነው እንደየማህበራቱ ፍላጎት ስለሆነ ድጋፍ የተደረገልን በትክክል ግቡን ይመታል ብለዋል። ቢሮ ቃዎች ነው የተሰጡን እነ ኮምፒውተር የቢሮ መቀመጫዎች ፎቶኮፒ ማሽንስ እነዚህን ያገኘነው። እንግዲህ እነዚህ በማህበር ደረጃ አቅም ይገነቡ የሚችሉና የለተለ ስራዎቻችንን ሊያሳልጡ የሚችሉ ናቸው። አትሊስት እነዚህ ነገሮች ለመሸፈን ማህበሩ እንደዚሁ የለመነ ስለነበረ አትሊስት በዚህ መልኩ ማግኘቱ ደግሞ ችግሩን በይበልጥ ይቀርፍላታል ብለን እናምናለን። በጣም በመስራት የተሻለ ነገር ማምጣት ያስችላል። ሙሉ ለሙሉ ይቀርፋል አይደለም ግን ማንም ሰው ወይም ድርጅትም ቢሆን የተሰነ ነገር ነው የሚሰጥሽ እንጂ ሁሉ ነገር አያሟላም። እኛ በራሳችን ጥረት ደግሞ የተቀረው ማሟላት አለብን። እና ሙሉ በሙሉ አያሟላም ግን ይሄ የተሰነ ጋፕ ይሸፍናል። እና ያንን ተጠቅመን ደግሞ እኛ ሌላም ደግሞ ማግኘት እንተራለን። ሂዩማኒቲ ኤንድ ኢንክሉዥን ከራሱ ጀምሬ ነው መናገር ፈልገው። ይሄ የመጀመሪያው ነው ማለት ይችላልው ነው። ብዙ ጊዜ እንደውም ከዚህ በፊት ሲሰራ የነበረ አንዳንድ ጊዜ ከፌዴሬሽንም ሳይወርድ ከብሔራዊ ማህበራትም ሳይወርድ ጠቅላላ ወርዶ ታች የመስራት ነገሮች አሉ። በኋላ ላይ ለማገናኘት በጣም የሚቸግርበት ሁኔታዎች አሉ። ለሪፖርቲንግም ይቸግራል፣ ምን ተሰራም ይቸግራል፣ ለኮንትሮሊንግም ይቸግራል። እነሱ ጨርሰው ሲወጡ ያ ነገር በምን ደረጃ ነው ያለው በሚል ብሔራዊ ማህበራት መከታተል በሚችሉበት ማቀም አልነበረም። አሁን ግን ላይን ይዘው በመምጣታቸው ለአሰራሩ በጣም ቆንጆ ይሆናል። እና ሌሎችም ድርጅቶች በጎ ግብረሰናይ ድርጅቶች በተለይ ከአካል ጉዳተኛ ጋር መስራት የሚፈልጉ የዚህ አይነት መርህ ቢኖራቸው ከፌዴሬሽኑ ጋር በመምጣት ከዛም ወደ ማህበራት በመምጣት የማህበራትን አቅም መገንባት። ሁለተኛ አሁን ዛሬ ያየሁት ነገር ምንድነው ለየት የሚለው የእያንዳንዱ ማህበር ፍላጎት ለብቻ ነው የተጠናው። የተጨፈለቀ ፍላጎት አይደለም። ከዚህ በፊት ሁሉም ሰው ደብተር ያስፈልጋል ደብተር ይሰጣል። ምናልባት ነገ የአምብሬል ደብተር ቢመጣ እኔ ምንም አልጠቀምበትም ለኔ ማገለግላቸው የስጋዴው የተጠቀሙ በመሆናቸው እኔ ጋር ደግሞ ለስፈልግ የሚችል ነገር መኖር መታወቅ አለበት። ስለዚህ እንደዚህ
needs based የሆነ ስራዎች መሰራታቸው ሌሎችም በዚህ መልክ ሊወስዱት ይገባል የሚል እምነት አለኝ። ይሄ የመጀመሪያ ስራ ቢሆንም ከዚህ በፊት በመሰራቸው ስራዎች እንደዚህ አይነት አጋጣሚዎች ኖሮ ያቁ ማህበራችንም ደግሞ አሁን የጠየቅናቸው ነገሮች አልነበሩትም ማለት አክቹአሊ ነበሩን ላፕቶፕ ኤጀንሲ ሰጠን ግን እንደዚህ ዘመናዊ የሚባል አልነበረ እሱን ለማግኘት ይችላልና በዚህ አጋጣሚ እንደው ለማመስገንም ያህል ነው ኤችአይንም ፌናፕትንም ማመስገን ለማመስገን ያለው ብዙም ምለውም ባይኖረኝ ማለት ነው። ይሄ እንግዲህ በእነሱም ቀደም እንትሉ ላይ እንደሰማሽው የሚቆም አይደለም ብለዋል። ከዚህ በኋላ እንደየማህበሩት ፍላጎት አሁን ዴቮች ጋር ምንድነው የሚያስፈልገው ፊዚካሎች ጋር ምንድነው የሚያስፈልገው ኢንተላክቹዋልስ ጋር ምንድነው የሚያስፈልገው የሚለው ነገር አሰስ ተሰርቷል እና አሰስ ባደረጉት ልክ ለማህበራቶች በየችግራቸው ልክ መቅረብ ከተቻለ በቃ ማህበራቶች ጋር ያለው አቅም ከማጎልበት በዘለለ እንደዚህ ከዚህ በፊት እናሳልፋቸው አይነት ተደራራቢ ችግሮች አይኖሩም በያስባለሁ እና እንደው ኤችአይን እንትም ማለት የምፈልገው በቅርበት ወደ የማህበራቶች ጋር ወርደው ያሉትን ነገሮች እንዲያውና በችግሩ ልክ እንዲደርሱ ለማለት ነው። በድጋሚ በጣም አመስግን እንፈልጋለሁ። ድጋፉ ቀጣይነት እንደሚኖረው የፕሮጀክቱ ተወካይ ተናግረዋል።